ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ቆይታችኋል? ያሻም ዜናዎች የሚቀርቡበት ሰዓት ነው። ለሰዓቱ ያዘጋጀናቸው ዜናዎች ደርሰዋል። ክብራን ተመልካቾቻችን የሰዓቱን ዜናዎች ማድረስ ከመጀመራችን በፊት ዋና ዋና ጉዳዮችን እንጠቁማችሁ። የኑሮ ውድነቱ በአገሪቱ ላይ የተፈጠረውን ጫና አስመልክቶ የእንደራሴዎች ምክር ቤት ያቀረቡትን ጥያቄና የጠቅላይ ሚኒስትር አብይ አህመድን ማብራሪያ ያካተተ ዜና ይዘናል። በትግራይ ክልል ወቅታዊ ሁኔታን በተመለከተ የተሰጠውን ማብራሪያን በዝርዝር እንመለከተዋለን። የአማራ ብሔራዊ ንቅናቄ ፓርቲ አብን የስድስተኛው ሀገር አቀፍ ምርጫን የህዝብ ውሳኔ አከብራለሁ ብሏል። በዜናችን ይቀርባል። የፌዴራል ከፍተኛ ፍርድ ቤት በአርቲስት አጫሉ ሁንዴሳ ግድያ የተከሰሱ 3 ተከሳሾችን ጥፋተኛ ሲል ውሳኔ ሰጥቷል። በዜናችን ተካቷል። የነዳጅ ዋጋ እንዲቀንስ አምራችና ላኪ ሀገራት ቢስማሙም አረብ ኤሚሬትስ በተቃራኒ ቆማለች። በዝርዝር እንዳስሰዋለን። የስፖርት ዘገባም ማዘጋጅተናል። ክብራን ተመልካቾቻችን አብራችሁን ቆዩ ያልኩኝ የዕለቱን ዜና የማሳልፍላችሁ ሀብታሙ አብርሃም ነኝ። በቀጥታ ወደ ዜናችን አልፋለን። መልካም ቆይታ። አሁን በቀጥታ ወደ ዜናችን እናልፋለን። ገበያውን አርግቦ የኑሮ ውድነቱን ለመቀነስ ከውጪ የሚገቡ ምርቶችን በአገር ውስጥ የመተካ ስራ እየተሰራ ነው ተባለ። ጠቅላይ ሚኒስትር አብይ አህመድ በእንደራሴዎች ምክር ቤት በስድስተኛ ዓመት የሥራ ዘመን አራተኛ ልዩ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በኑሮ ውድነት ዙሪያ የመንግስት የተለያዩ አሰራሮችን ቀርጾ እየተንቀሳቀሰ ያለ ቢሆንም አመርቂ ውጤት እየተገኘ አለመሆኑን ተናግረዋል። ለዚህም በዓለም አቀፍ ደረጃ እየጨመረ የመጣው የምርቶች ዋጋ መናርን እንደ ምክንያት አንስተዋል። ቤተልሔም ይትባረክ ጉዳዩን ተመልክተዋለች። እየተወሰዱ ያሉ የማሻሻያ እርምጃዎች እየታየ ያለው የዋጋ ንረትን ከሚጠበቀው በላይ እንዳይሄድና የህብረተሰቡን የኑሮ ሁኔታ ይበልጡን እንዳይጎዳ ያግዛል የሚል እምነት አለኝ። ስለሆነም በሀገሪቷ እየታየ ያለው የዋጋ ንረት በአርብቶ አደሩና በሀገሪቷ ወሰን አካባቢዎች በሚኖሩ የማህበረሰብ ክፍሎች ላይ ሊያደርስ የሚችለውን ከፍተኛ ተጽዕኖ ለመቆጣጠር ምን የታሰበ ነገር አለ? ማብራሪያ ቢሰጥበት። ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በኑሮ ውድነት እንዳይጎዱ ለማድረግ የዋጋ ንረቱ ወደ ነጠላ አሃዝ ለማውረድ አቅዶ የተለያዩ ኢኮኖሚ ማሻሻያዎች እርምጃዎችን የወሰደ ቢሆንም የዋጋ ንረቱ ከመቀነስ ይልቅ የዜጎች የዕለት ተዕለት የኑሮ ፈተና ሆኖ ቀጥሏል። ስለሆነም ይህን የዜጎች መሰረታዊ ችግር የሆነው የዋጋ ንረት ለመቀነስ ብሎም የገበያ መረጋጋት ለመፍጠር በ2014 በጀት ዓመት የሚወሰዱ ተጨባጭ የፖሊሲ እርምጃዎች ምንድን ናቸው? ማብራሪያ ቢሰጡ። የህዝብ እንደራሴዎች ምክር ቤት አምስተኛ ዙር ስድስተኛ ዓመት አራተኛ ልዩ ስብሰባ ከተነሱ አንኳር ጉዳዮች መካከል ከኑሮ ውድነትና የዋጋ ንረት ጋር የተያያዙ ጉዳዮች ይጠቀሳሉ። ከጊዜ ወደ ጊዜ እየታየ ያለው የምርቶች ዋጋ መናርና እሱን ተከትሎ ነዋሪዎችን በብዙ እያማረረ ያለው የኑሮ ውድነት ጉዳይ በጠቅላይ ሚኒስትር አብይ አህመድ ምላሽና ማብራሪያ ተሰጥቶባቸዋል። ጠቅላይ ሚኒስትሩ አሁን ላይ ለሚስተዋለው የዋጋ ንረት ዋነኛ ምክንያት የአቅርቦትና የፍላጎት አለመጣጣም እንዲሁም በንግድ ሰንሰለቱ አላስፈላጊ ጣልቃ ገብነትና የህገወጥ ደላሎች መበራከት መሆኑን ገልጸዋል። በሀገር ውስጥ ካለው ችግር ባሻገር በዓለም አቀፍ ደረጃ የተከሰተውን የምርቶች የዋጋ ጭማሪ ለንረቱ አስተዋጽኦ ማድረጉን ለእንደራሴዎቹ አብራርተዋል። የአቅርቦትና ፍላጎት አለመጣጣም፣ የሰው ቁጥር እያደገ የሰው ፍላጎት እያደገ በዚያ ልክ ምርት ማደግ የማይችል ከሆነ በአቅርቦትና ፍላጎት መካከል ያለው ልዩነት ዋጋን እንዲያሻቅብ ያደርገዋል። ሁለተኛው በአቅርቦት ሰንሰለት ያሉ ሳንካዎች ናቸው። ምርት እጥረት ብቻ ሳይሆን ምርቱም እያለ የትሬድ ሰንሰለቱ የሚያስከትላቸው ሳንካዎችም እንደዚሁ ሊታዩ ይገባል። በጣም በርካታ ችግር እየፈጠሩ ስለሆነ ሶስተኛው የፊስካልና ገንዘብ ፖሊሲ ቁጥጥራችን ነው። ወደ ማርኬት የምናፈሰው ገንዘብ ኢንፍሌሽንን የማያመጣ መሆኑን የምንቆጣጠርበት መንገድም መፈተሽ ይኖርበታል። በነበረው ሁኔታ በዓለም ላይ ያለውን የዋጋ ግሽበት የዋጋ ጭማሪ
እሱንም ማየት አለብን። በጣም ብዙ ጉዳይ ስለምርት ስለምናመጣ ኢምፖርት የሚደረጉ ኢንፍሌሽኖች አሉ። ካለውጥ በኋላ በ2011 ዓመተ ምህረት 9% ኢኮኖሚያዊ እድገት መመዝገቡን ያነሱት ጠቅላይ ሚኒስትሩ የኮሮና ቫይረስ ወረርሽኝ በተከሰተበት 2012 ዓመተ ምህረት ወዲህ 6.1% እድገት መመዝገቡን ጠቁመዋል። የወጪ ንግድ በተጠናቀቀው የበጀት ዓመት 3.5 ቢሊዮን ዶላር ማግኘት መቻሉንም አብራርተዋል። ይህም ከቀደመው ዓመት ጋር ሲነጻጸር በ18% እድገት አስመዝግቧል። የብድር አቅርቦትን በተመለከተ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ በበጀት ዓመቱ ካለፈው ዓመት አንጻር 20% ተጨማሪ ብድር ተሰጥቷል። ከቀረበው ብድር ውስጥ ከ74% በላይ ለግሉ ዘርፍ የተሰጠ ነውም ብለዋል። በሀገሪቱ የሚስተዋለውን የኑሮ ውድነት ለመቀነስም ምግብ ነክ ምርቶች ከውጪ በርከት ብለው እንዲገቡና ለህብረት ስራ ማህበራት 1 ቢሊዮን ብር መሰጠቱን ያስታወሱት ጠቅላይ ሚኒስትር አብይ ለተለያዩ የህብረተሰብ ክፍሎች የሚደረገውን ድጎማ ለትክክለኛው ሰው መድረሱ መረጋገጥ እንዳለበትም አንስተዋል። አገልግሎት ክፍያ፣ ውሃ፣ የቀበሌ ቤት፣ የክራይ አካባቢም እንዳይጨምር በመንግስት ሙከራ ተደርጓል። አነስተኛ ገቢ ያላቸው ሰዎች እነዚህ ዋጋቸውን በመጨመር ተጨማሪ ጫና እንዳይፈጥሩ ሙከራ ተደርጓል። ነገር ግን አብዛኛው ሰው የነዚህን ቤት የሚጠቀም ስላልሆነ ምን ያክል ደግፎታል የሚለው መታየት ይኖርበታል። ከዳቦ አንጻር ታስታውሳላችሁ፣ አዲስ አበባ ላይ አንድ ዳቦ ፋብሪካ ሰርተን አይበቃም ብለን ሁለተኛው ዳቦ ፋብሪካ አልቋል። ቀደም ሲል ለተነሳው የኑሮ ውድነቱ አዲስ አበባ ብቻ ሳይሆን በዋና ዋና ከተማዎች ጫና እየፈጠረ ስለሆነ ከግል ሴክተር፣ ከግል ባለሀብት እና ከአንዳንድ ማገዝ ከሚፈልጉ ሀገራት ጋር በመተባበር በዋና ዋና ከተሞች በዚህ ዓመት የዳቦ ፋብሪካዎች ለመጀመር ዝግጅት ተጠናቋል። ጠቅላይ ሚኒስትሩ የዋጋ ግሽበቱን ከማረጋጋትና የኑሮ ውድነትን ከመቀነስ አኳያ ያነሱት ነጥብ አገር ውስጥ የሚመረቱ ምርቶችን ማሳደግ ነው። ይህ እርምጃ ምርቶችን ለማስገባት የሚወጣውን ገንዘብ ከመቀነሱም በላይ በተመጣጣኝ ዋጋና በበቂ መጠን ለተጠቃሚዎች እንዲደርስ ወሳኝ መሆኑን አስምረውበታል። አገር ውስጥ ልናመርታቸው የምንችላቸውን ነገሮች በከፍተኛ ድጋፍ ከውጭ እንዳይገቡ እዚሁ እንዲመረቱ ማድረግ አለብን። ለዚህ ነው የዘይት ፋብሪካዎች የግለሰቦችም ቢሆኑ ለመደገፍ ሙከራ የተደረገበት ዋና ምክንያት። እንደነዚህ አይነት ምርቶች ስለሚያስፈልጉን ዘይት ደግፈን ብናመርት፣ ስንዴ ብናመርት፣ ዳቦች ፋብሪካ ብንሰራ፣ ያው ከብት በስፋት ያላት ሀገር ናት፣ ተጨማሪ ስራ ቢጠበቅብንም ዳቦ ካለ፣ ማር ካለ፣ ወተት ካለ ቢያንስ አንራብም። ይሄን ደግሞ ማድረግ እንችላለን። ከሌላ ወገን የምንፈልገው አይደለም። ማር ለማባዛትም ጫካ አለን። ለወተቱም ከብቶቻችን ይበልጥ ያደለብን መሄድ ነው። በርካታ ከብቶች ያለን ሀገር ስለሆን ለዳቦም ስንዴ ነው የሚያስፈልገው። ማማረጡን ሁለተኛ ደረጃ አድርገን ቢያንስ ተመግበን ለመኖር ግን በአገር ውስጥ በመስራቸው ስራዎች መቀየር ይቻላል። የዋጋ ግሽበቱን ለማረጋጋት እየተሰሩ ያሉ ስራዎች እንዳሉ ሆነው የተፈለገውን ያህል ለውጥ እየመጣ እንዳልሆነ የጠቀሱት ጠቅላይ ሚኒስትሩ ለዚህም በዓለም አቀፍ ደረጃ የተከሰተውን የምርቶች ዋጋ መናርን እና በአገር ውስጥ የሚከሰቱ ጉዳዮችን ለአብነት አንስተዋል። በተያያዘም በዛሬው ዕለት በተደረገው የህዝብ እንደራሴዎች ምክር ቤት 6ኛ ዓመት 4ኛ ልዩ ስብሰባ የ2014 የፌዴራል መንግስት በጀት 561.67 ቢሊዮን ብር ሆኖ ጸድቋል። በ2014 በጀት ዓመት ለሚከናወኑ ስራዎችና አገልግሎቶች የሚያስፈ ፈልገው ለፌዴራል መንግስት መደበኛ ወጪዎች 162.17 ቢሊዮን፣ ለካፒታል ወጪ 183.55 ቢሊዮን፣ ለክልሎች የሚሰጥ ድጋፍ 203.95 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ 12 ቢሊዮን ብር ተመድቧል። ይህ በጀት ምርታማነትን ለማሳደግ የሚያግዝና ከ10 ዓመቱ መሪ እቅድ ጋር የሚጣጣም እንዲሁም የኮቪድ-19 ወረርሽኝ የሚያስከትለውን ቀውስ ታሳቢ ያደረገ መሆኑን በመድረኩ ተገልጿል። የኢትዮጵያ ጦር ከትግራይ ክልል አንድ ወር በወሰደ ሂደት መውጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ስለ ወቅታዊ የትግራይ ቀውስ የስልጣን ዘመኑ ከሁለት ወራት በኋላ በሚያበቃው የህዝብ እንደራሴዎች ምክር ቤት ተጠይቀው ምላሽ ሰጥተዋል። የጦሩ መውጣት ተደጋጋሚ ውይይት ተደርጎበት የተወሰነ መሆኑን ያስታወሱት ጠቅላይ ሚኒስትሩ ውሳኔውም ትክክል ነው ብለዋል። ጠቅላይ ሚኒስትሩ የውሳኔውን ውጤት በጋራ እናየዋለን ያሉም ሲሆን ለውሳኔው ገፊ የተባሉ ምክንያቶችንም አንድ ሁለት ብለው ጠቅሰዋል። ካሳይ ዳምጤ ዝርዝር አላት።
በህዝብ እንደራሴዎች ምክር ቤት 6ኛ አመት የሥራ ዘመን ውሎ የተለያዩ አጀንዳዎች ተነስተዋል። በዚህም ዜጎችን ካማረረው የዋጋ ግሽበት እስከ ትግራይ ቀውስ ድረስ ጥያቄዎች ከምክር ቤቱ አባላት ተነስተዋል። የፌደራል መንግስት የተናጠል የተኩስ አቁም ርምጃ ከወሰደ ከሳምንት በኋላ የህዝብ እንደራሴዎች ምክር ቤት ፊት የቀረቡት ጠቅላይ ሚኒስትር አብይ አህመድ በወቅታዊ የሀገሪቱ ሁኔታ ላይ ጥያቄዎች ተሰንዝረውላቸዋል። ከእንደራሴዎች ምክር ቤት አባላት ከቀረቡ 14 ጥያቄዎች መካከል አንድ እንደራሴ ብቻ 9 ወራትን ስለዘለቀው ትግራይ ቀውስ ጠይቀዋል። ክቡር ጠቅላይ ሚኒስትር፣ በቅርቡ መንግስት የተናጠል የተኩስ አቁም ስምምነት ተግባራዊ ለማድረግ መወሰኑ ትክክለኛ ውሳኔ እንደሆነ አምናለሁ። ነገር ግን የትግራይ ክልል አጠቃላይ አሁናዊ ሁኔታ በምን ደረጃ ላይ ይገኛል? በአሸባሪነት የተፈረጀው ህወሓት የተበታተነ ኃይሉን በማሰባሰብ የትግራይ ክልልን የመቆጣጠርና የማስተዳደር ኃላፊነት ከወሰደ በክልሉ የተረጋጋና አስተማማኝ ሰላም ይፈጠራል ተብሎ ይገመታል ወይ? የጥፋት ቡድኑ ለሰብአዊ እርዳታ የሚንቀሳቀሱትን ሰዎች የውጭ ዜጋ ጭምር ህይወት እየቀጠፈ ባለበት የክልሉ ህዝብ ሰብአዊ እርዳታ የሚያገኝበት ሁኔታ ተስተጓጉሎ ህዝቡ ለከፋ ችግር አይጋለጥም ወይ? ከተናጠል የተኩስ ማቆም ጋር በተያያዘ በትግራይ ክልል ባሉ ዩኒቨርሲቲዎች የሚማሩ ተማሪዎች ባለመውጣታቸው ቤተሰብም ሆነ እንደ ህዝብ ከፍተኛ ስጋት ስለተገባ የተማሪዎቹን ደህንነት ለማረጋገጥ ምን እየተሰራ ነው? በቀጣይ ክልሉ ከፌደራል መንግስት ጋር ያለው ግንኙነት በምን አግባብ ሊሆን ይችላል? ጠቅላይ ሚኒስትር አብይ ከምክር ቤቱ አባላት ወቅታዊ የትግራይ ሁኔታን በተመለከተ ለተነሱላቸው ጥያቄዎች ቀጥተኛ ምላሽ ባይሰጡም ለቀባሪ ማርዳት ይሆንብኛል ያሉትን ምላሽ ሰጥተዋል። ከጦርነቱ መባቻ ጀምሮ የፌደራል መንግስት ጦሩን እስካወጣበት ቅጽበት ድረስ የነበረውን ሁኔታ ያስረዱት ጠቅላይ ሚኒስትሩ ተደቅነው ነበር ያሏቸውን አደጋዎችም አብራርተዋል። ከወራት በፊት በህዝብ እንደራሴዎች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ወታደራዊ ተቋምን አዳክመው የራሱን መገንባት ቅጥረኝነትን ማስፋፋት ሲቀጥል በክልሉ ህዝብ ላይ የጦርነት ነጋሪ ሲደልቅ በመጨረሻም የሰሜን እዝ ጥቃት በማድረስ ወደ ጦርነት ገብተናል ብለዋል። ጠቅላይ ሚኒስትሩ አክለውም ጥቅምት 4 ለጀመረውና መንግስታቸው የህግ ማስከበር ዘመቻ ላለው ተልዕኮ ያስገኘውን ውጤት አብራርተዋል። ለዚህ ችግር ጠንሳሽ የተባሉ ግንባር ቀደም የሆኑ ሰዎች ላይ ህጋዊና የማያዳግም እርምጃ መውሰድ እንዲሁም የተዘረፉ የጦር መሳሪያዎችን ማስመለስ ውጤት ተብለው ከፊት ተቀምጠዋል። ጠቅላይ ሚኒስትሩ በዘመቻው ከሁሉም በላይ ተሳክቷል ያሉትን ስኬትም ለእንደራሴዎች ገልጸዋል። ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል። መልካም እድል። ከዚያ በፊት በነበረው ሁኔታ እኮ ብታቅድ ምንም ነገር ብታስብ የጥፋት ኃይሉ እኩል ስለሚሰማ ምንም ስራ መስራት አይቻልም ነበር። የሚያጠፋውም የሚያለማውም አንድ ነው። ሲፈናቀል የምታሰማራው ኃይል ግማሹ ያያላየው የሚል ነው ወይም የቅዱ አካል ነው። በዚህ ምክንያት መከላከያን ለማደረጀት ለማጠናከር እድል ተገኝቷል። አሁን ያለውን የትግራይ ሁኔታን በተመለከተም ጠቅላይ ሚኒስትሩ ይህም ብለዋል። አሁን ያለውን የትግራይ ሁኔታን ስንመለከት በእኔ ግምት ግጭቱ እንዲቆም የሚፈልግ ኃይል ብዙ አይደለም። እንዲሁ የተጋጋጥን የደቀቀች ትግራይ የደቀቀች ኢትዮጵያን ማየት ወይ ደግሞ አማራና ኦሮሞ እያሉ የደቀቀ ኦሮሚያ የደቀቀ አማራን ማየት ፍላጎቶች ያሉበት ነው የሚል ምልከታዎች አይተናል። አደገኛ ልምምዶች አይተናል። የኢትዮጵያ ጦር ከትግራይ ክልል መውጣትን በተመለከተ አንድ ወር የፈጀ ሂደት ነበር ብለዋል ጠቅላይ ሚኒስትር አብይ። በአራት ግንባር ተከፍሎ መከወኑን ገልጸው በአንድ ጀንበር የተወሰነ አለመሆኑንም አስረድተዋል። የመንግስታቸው ውሳኔ ትክክል መሆኑንም ጠቁመው ውጤቱን በጋራ እናያለን ብለዋል። የመከላከያ ከትግራይ ክልል መውጣት ገፊው ምክንያት ሀገሪቱ ትኩረት የሚሹና ቅድሚያ የምትሰጣቸው ጉዳዮች ስላሏት መሆኑንም አልሸሸጉም። የተፈናቀሉ ሰዎች አሉ ኢትዮጵያ ውስጥ። የተፈናቀሉ ሰዎች መመለስ እንፈልጋለን። ኮሮና አለ ኢትዮጵያ ውስጥ። ኦክሲጅን ችግር አለ፣ ቬንቲሌተር ችግር አለ፣ መዛት እንፈልጋለን። ፕሮጀክቶች ሁላችሁም የምትጠብቋቸው ፕሮጀክቶች አሉ፣ ማለቅ አለባቸው የምትሉ በጣም ከፍተኛ ሀብት የሚፈልጉ እነሱን ክፍት አስቀምጠን ዝም ብለን ገንዘብ ልናባክን አይገባም። ከስደት ተመላሽ ሰዎች አሉ፣ በብዙ ሺህ የሚቆጠሩ ዜጎቻችን።
እነሱ ላይ መስራት ያስፈልጋል። የግብርና ግዜው እዛም እዚህም ኢምፖርታንት ነው፣ እርሻ ያስፈልጋል። እንዴ ለማስገባት ኢትዮጵያ ውስጥ ያለው ሎጂስቲክስ መኪና በሙሉ ጅቡቲ መሰለፍ አለበት። ኢትዮጵያ ውስጥ ያለው መኪና ጅቡቲ ማሰለፍ ትተን ከየቀጠናው ሚሊሻ ያዋጣ ወደ ሰሜን ምልክ ከሆነ ሁለት ጊዜ መኪና መጠቀም አንችልም። የስልጣን ጊዜው ሊያበቃ የቀናት እድሜ ብቻ በቀሩት የህዝብ እንደራሴዎች ምክር ቤት ጠቅላይ ሚኒስትር አብይ ለህወሓት መራራጣ የተሳሳተ ግምገማ ነው ሲሉ ብያኔ ሰጥተዋል። ለሁሉም ቆም ብሎ ማሰቡ አስፈላጊ መሆኑንም ደጋግመው አስምረውበታል። አሁን ካሉ ኤምባሲዎችና ቆንስላዎች ውስጥ ግማሽ ያሉ መዘጋት አለባቸው ተባለ። በእንደራሴዎች ምክር ቤት ውሎ ላይ ጠቅላይ ሚኒስትር አብይ አህመድ ማብራሪያ ከሰጡባቸው ጉዳዮች ውስጥ የዲፕሎማሲ ጉዳይ አንዱ ነው። ጠቅላይ ሚኒስትሩ አሁን ኢትዮጵያ ካለችበት ችግር አንጻር በኤምባሲዎች ዶላሮችን ማፍሰስ ተገቢ አይደለም ብለዋል። ጠቅላይ ሚኒስትሩ አሁን ካሉት 60 ገደማ ኤምባሲና ቆንስላዎች ውስጥም ቢያንስ 30ው መዘጋት እንዳለባቸው ሐሳብ አቅርበዋል። አማኑኤል ይልቃል። ጠቅላይ ሚኒስትር አብይ አህመድ የፌዴራል የህዝብ ተወካዮች ምክር ቤት የ2014 ዓመተ ምህረት ረቂቅ በጀትን ለማጽደቅ ዛሬ ባካሄደው አራተኛ ልዩ ስብሰባው ላይ ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ከሰጡባቸው ጉዳዮች ውስጥ አንዱ ነበር የዲፕሎማሲ ጉዳይ። ጠቅላይ ሚኒስትሩ ከምክር ቤቱ አባላት ዲፕሎማሲን የተመለከተ ጥያቄ የቀረበላቸው ሲሆን ከጥያቄዎቹ ውስጥም የውጭ ጉዳይ ዘርፉን ለማጠናከር ምን ስራ እየተሰራ ነው የሚል ይገኝበታል። በዘርፉ ሀገራችን ከምትፈልጋቸው ፈጣን ለውጦችና እየተከፈለ ካለው ዋጋ አንጻር በዚህ ዘርፍ የሚመደቡ ዲፕሎማቶች በዘርፉ በቂ እውቀትና ልምድ ያላቸው እንዲሆኑ ከማድረግ ወደ ሀገራችን የተለያዩ ኢንቨስትመንቶች፣ ቴክኖሎጂዎች እንዲሁም የውጭ ምንዛሪ አማራጮችን ከመሳብ ሀመሮሃ የሀገራችንና የህዝቦቿ አቋምና ፍላጎት የዓለም ማህበረሰብ እንዲገነዘበው ከማድረግ አንጻርና እንዲሁም በየሀገሪቱ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሀገራቸው ጉዳይ በሁሉም ዘርፍ የነቃ ተሳትፎ እንዲያደርጉ ከማድረግ አንጻር እየተሰሩ ያሉ ስራዎችና በዘርፉ ከሚመደበው በጀትና የሰው ኃይል አኳያ ሲታይ የሚፈለገው ውጤት ማስመዝገብ ችለናል ማለት ይቻላል ወይ? ክቡር ጠቅላይ ሚኒስትር ማብራሪያ ቢሰጡበት። ጠቅላይ ሚኒስትር አብይ አህመድ ለዚህ ምላሽ ሲሰጡ ውጭ ጉዳይ ማደስና በከፍተኛ ሪፎርም መቀየር ያስፈልጋል ብለዋል። ይሁንና አሁን ኢትዮጵያ ካለችበት ሁኔታ አንጻር ዶላር ኤምባሲዎች ላይ ማፍሰስ ስለማያስፈልገን ቢያንስ 30 ኤምባሲዎች መዘጋት አለባቸው ብለዋል። 60 ምናም የሚጠጋ ኤምባሲና ቆንስላ ጽሕፈት ቤት ኢትዮጵያውን ባል ያስፈልጋታል ወይ ብለው ጠየቅ አስፈልጋጊ ነው። አሁን እኛ ያስፈልገን እዚህ አይነት ነገር እኛ ዶላር በየቦታው ከምንበትል ለጊዜውም ቢሆን ለስድስት ወር ለአመትም ቢሆን አሁን ካሉ ኤምባሲዎች ቢያንስ 30ው መዘጋት አለበት። ቢያንስ ተዘግቶ አምባሳደሩ እዚህ ሆኖ ምክንያቱም አምባሳደሮች ለምሳሌ እኔ በኬንያ ያለኝ አምባሳደር እዛ ያለው ውጭ ጉዳይ ወይ መሪ የሚያገኘው በአመት በሁለት አመት አንዴ ሊሆን ይችላል። አሁን እዚህ መጥቶ የኬንያን ጉዳይ እዛም ቢሆን ጋዜጣን የሚያነበው እዚህም ቢሆን ጋዜጣን የሚያነበው እዚህ ሆኖ ፎሎ ካደረገ በኋላ ቀጠሮ ሲያዝለት ሊሄድ ይችላል። ብዙ ሀገራት ኮሮናን አያይዘው ቀንሰዋል። እኛ አሁን ባለብን ሁኔታ ያን የሚያክል ኤምባሲ በየቦታው መጠፍጠፍ አስፈላጊ አይደለም። ውጭ ጉዳይ ይቀይረዋል ብዬ አስባለሁ። ይሁንና ጠቅላይ ሚኒስትሩ የኢትዮጵያን ዲፕሎማሲ ከማን ጋር ነው የምታወዳደሩ ሲሉ ጥያቄያቸውን ወደ ህዝብ ተወካዮች አባላት ሰንዝረዋል። አሁን ኢትዮጵያ ላይ ጫና እያደረሰ ያለው ኃይል ብዙ ነው በማለት ተናግረዋል። ብዛት ያላቸው ወጣቶች ሰልጥነው ውጭ ጉዳይ ሚኒስቴር መቀላቀላቸውንም ጠቅላይ ሚኒስትሩ አንስተዋል። በአውሮፓና አሜሪካ ሳይከፈላቸው ከአምባሳደሮች የላቀ ስራ የሚሰሩ ዜጎች እንዳሉ የጠቆሙ ሲሆን ኢትዮጵያም ከዚህ በላይ መሸከም ስለማትችል እነዚህን ዜጎች መጠቀም አስፈላጊ መሆኑን ጠቅላይ ሚኒስትሩ አንስተዋል። እኔ ውጭ ጉዳይም ብሆን ሎስ አንጀለስ ላይ ቆንስላ አያስፈልገኝም። ሎስ አንጀለስ ላይ አገሩን የሚወድ ሳይከፈለው የሚተጋ ዜጋ አለ። እሱን ዲያስፖራ አስተባብር ተብሎ ሌላውን ሰብሰብ ማድረግ ያስፈልጋል። አውሮፓ ላይ ሀገር የሚያውቁ ቋንቋ የሚያውቁ ምናምን የሚያውቁ በጣም ብዙ ኢትዮጵያውያን አሉ። እነሱን አሳይን እያደረጉ ሌላውን ሰብሰብ ማድረግ ያስፈልጋል። ውጭ ጉዳይ ያደርገዋል። በውጭ ያላችሁ ኢትዮጵያውያንም መዘጋጀት አለባችሁ። ከዚህ በላይ ኢትዮጵያ መሸከም አትችልም። የግል የስራ ጉዳይ መሆን የለበትም።
በትግራይ ካለው ጦርነት ጋር ተያይዞም ጫና እያደረሱ ስላሉ የውጭ አካላት በፓርላማው ውሎ ላይ ተነስተዋል። ለአስርት ዓመታት የቆየውን የኢትዮ ኤርትራ መቃቀርና ጦርነትን ምሳሌ ያደረጉት ጠቅላይ ሚኒስትር አብይ በሀገራቱ መካከል ጦርነቱ እንዳይቆም ሲያቀጣጥሉ የነበሩ አካላት ነበሩ ብለዋል። በትግራይ ጉዳይም ጦርነቱ እንዲቆም የሚፈልጉ አካላት ብዙ አይደሉም ሲሉ ተናግረዋል። ጠቅላይ ሚኒስትሩ እኛ ጋር መጥተው የሚመክሩን እዛም ሄደው የሚያቀጣጥሉ ነበሩ ሲሉ ተደምጠዋል። ሐዋሳ ከሚባል ከተማ ለምሳሌ ነው ሁለት ሰዎች መንግስት ጋር ይመጣሉ። እናንተ ምን ታደርጉ? ጁንታው ተኩስ ከፍቶባችሁ እንዲያስቸግሯችሁ እንዲያርጓችሁ ህግ ማስከበርማ የመንግስት እኮ ስራ ነው። እኛ ሐዋሳ አካባቢ ላይም እኮ እንደገጥሞን ያቃል ይያሉ ይነግሩናል። ሁለት ሌላ ሰዎች ደግሞ ከሐዋሳ ሄደው ጁንታው ጋር ሲያማሙቁ ሲጽፉ ሲያሻሽሉ ሐሳብ ሲሰጡ ይታያሉ። እነዚህ ሐዋሳ ሰዎች ከፋፍለው ያጫውቱን እንጂ ተመልሰው ይወያያሉ። ጠቅላይ ሚኒስትር አብይ አህመድ ዓለም ላይ ያለው ሚዲያ የሚታመን አይደለም ሲሉ ለህዝብ እንደራሴዎች ምክር ቤት አባላት ተናግረዋል። የሚጻፉ ጽሑፎችም በአላማ የተጻፉ መሆናቸውን አስተዋል። ስለዚህም የዲፕሎማሲ ስራው ከዚህ ላቅ ያለ ነገርን ማሰብ ይፈልጋል ተብሏል። ዓለም ላይ አሁን ባለው ተለዋዋጭ ባህሪ እና ጂኦፖለቲክስ የኛ ዲፕሎማቲክ እይታም ትንሽ መፈተሽ ይፈልጋል። እግረ መንገድ እንደው ለማንሳት ብዙ ሰዎች አርቲክል ያነቡና ከዛ መጥቶ መንግስት ያማክራሉ። ከምናነበው ከምንሰማው ከምናየው ባሻገር ከኛ ሁኔታ አንጻር መፈተሽ የሚያስፈልግ ማሰላሰል የሚያስፈልጉ ጉዳዮች አሉ። ዝም ብሎ ዲፕሎማሲ የሚባል ነገር ብቻውን አይሰራም። የአማራ ብሔራዊ ንቅናቄ አብን የስድስተኛው ሀገር አቀፍ ምርጫን የህዝበ ውሳኔ ይቀበላለውም አከብራለውም አለ። ፓርቲው በወቅታዊ የሰላምና ደህንነት፣ የታላቁ ህዳሴ ግድብን፣ የኑሮ ውድነትና ሌሎች ጉዳዮች ላይ የስራ አፈጻጸሙን እንዲሁም አቋሙን አሳውቋል። ምርጫው ከነ ክፍተቶቹ ለአብን መልካም ልምድ ያገኘበት መሆኑን ገልጿል። የምርጫ ቦርድ ከተጣለበት ታላቅ ሀገራዊ ኃላፊነት አኳያ ከሰው ከፋይናንስ ከተሞክሮና ከሎጂስቲክ አቅም ውስንነት ቢታይበትም በአጠቃላይ ከቅድመ ምርጫው ጀምሮ አንጻራዊ አዊንታዊነት እንዳሳየ እናምናለን። የአማራ ብሔራዊ ንቅናቄ ህዝባችን ይህንን ሁሉ ጫና ተቋቁሞ በምርጫው ሂደት ውስጥ በመሳተፍ ላሳየው ጽናት ልባዊ አድናቆቱን በመግለጽ የመራጩ ድምፅ እንዲከበር ተገቢውን ሰላማዊና ህጋዊ ጥረት እንደሚደረግና የህዝባችንንም ሀቀኛ ውሳኔ ያለማወላወል እንደሚቀበል ለማሳወቅ ይወዳል። የአማራ ብሔራዊ ንቅናቄ የምርጫው ሂደት አጠቃላይ ድርጅታዊ ቁመናውን የሚፈትሽበት መልካም አጋጣሚ መሆኑንም ይገነዘባል። በቀጣይ ከሂደቱ ያገኘናቸውን ተሞክሮዎችና ትምህርቶች በማካተትና ሁለገብ የማሻሻያ እርምጃዎችን በመውሰድ ለብሔራዊ ፖለቲካችን ሁነኛ ሚና መጫወቱን እንደሚቀጥል አያጠራጥርም። ፓርቲው በመግለጫው አሁን ያለው የብልጽግና አገዛዝ የሀገሪቱን ሰላም፣ ደህንነት፣ ጥቅምና ክብር የማስጠበቅ ክፍተቶች አሉበት ብሏል። የብልጽግና ፓርቲ የሀገሪቱን የዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው። በአሁኑ ወቅት መላው የኢትዮጵያ ህዝብ ባደረገው ከፍተኛ ተጋድሎ ከአፈናና ጭቆና መንበሩ የተባረረውና በሀገር መከላከያ ሰራዊት በአማራና አፋር ልዩ ኃይልና ህዝባዊ ሚሊሻ ድባቅ የተመታው የትግራይ ህዝብ ነጻ አውጪ ግንባር ትህነግ ተመልሶ በማንሰራራት በብሔራዊ ደህንነታችን ላይ ተቀዳሚ አደጋ ሊሆን በቅቷል። መንግስት ልዩ የደህንነት ስጋት ያለባቸው አካባቢዎች ላይ ትኩረት እንዲያደርግ፣ በተለይም አሸባሪው የትህነግ ቡድን መልሶ በተቆጣጠረው በትግራይ የተማሪዎችና የሲቪል ዜጎች በአጠቃላይም የትግራይን ህዝብ ደህንነት በማስጠበቅ ኃላፊነቱን እንዲወጣ ይጠይቃል። የአማራ ብሔራዊ ንቅናቄ አብን ለኢትዮጵያውያንና ለኢትዮጵያ ወዳጆች የአብሮነት ጥሪ አቀርባለሁ ነው ያለው በመግለጫው። አብን አፍሪካውያን ወንድሞቻችን፣ መላው የኢትዮጵያ ወዳጆቻችንና አጋሮች፣ የጥንታዊ ስልጣኔ አኩሪ የነጻነት ታሪክ ያላት ሀገር በእኩያን ኃይሎች የተከፈተባትን ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ጥቃት ለመመከት ከጎናችን እንዲሰለፉ ጥሪ ያደርጋል። በዚህ ረገድ በአካባቢው ላይ ትኩረት አድርገው የሚንቀሳቀሱ መንግስታዊና መንግስታዊ ያልሆኑ ዓለም አቀፍ ተቋማት በአፍራሽ የሐሰት ፕሮፓጋንዳ እንዳይደለሉና የችግሩን ዙሪያ ገብ በፍትሐዊነት በመገምገም እንዲንቀሳቀሱ ጥሪ እናቀርባለን።
ፓርቲው በስራ አስፈጻሚው የቀረቡትን ሀገራዊ ስጋቶችን ለመመከትና የኢትዮጵያን ሉዓላዊነት ቀጣይነት ለማረጋገጥ እሰራለሁ ብሏል። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርና ህገ መንግስታዊ ጉዳዮች ችሎት በአርቲስት አጫሉ ሁንዴሳ ግድያ የተከሰሱ 3 ተከሳሾችን ጥፋተኛ ሲል ውሳኔ ሰጥቷል። ፍርድ ቤቱ ጥፋተኝነታቸውን አረጋግጫለሁ ያላቸው አንደኛ ተከሳሽ ጥላውን ያሚ፣ ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ ናቸው። ፍርድ ቤቱ አቃቤ ህግ ያቀረባቸውን የሰዎችና የሰነድ ምስክሮች የተከሳሽ የእምነት ክህደት ቃል እንዲሁም የተከሳሾች መከላከያን መስማቱን አስታውቋል። አጫሉ ሁንዴሳን ሽጉጥ ተኩሶ በመግደል የተከሰሰው አንደኛ ተከሳሽ ጥላውን ያሚ ከዚህ ቀደም የወንጀል ድርጊቱን አለመፈጸሙንና ለፖሊስም ቃሉን ሲሰጥ እየተደበደበ በኃይል ገድያለሁ እንዲል መደረጉን ለፍርድ ቤት ተናግሮ ነበር። ይሁን እንጂ ፍርድ ቤቱ ተከሳሽ ጥላውን ያሚ ለፖሊስ ቃሉን ሲሰጥ በተቀረጸ ተንቀሳቃሽ ምስል ላይ ምንም አይነት ጫና እንዳልደረሰበት ተረድቻለሁ ብሏል። በመሆኑም ችሎቱ በአርቲስቱ ግድያ የተከሰሱ 3 ተከሳሾች በተከሰሱበት ወንጀል ጥፋተኛ ሲል ውሳኔ ሰጥቷል። ፍርድ ቤቱ ውሳኔ ለመስጠት የቅጣት ማክበጃና ማቅለያ አስተያየት ከተከሳሾችና ከአቃቤ ሕግ ለመስማት ሐምሌ 8 2013 ዓ.ም ቀጠሮ ሰጥቷል። አርቲስት አጫሉ ሁንዴሳ ከአንድ ዓመት በፊት ሰኔ 22 2012 ዓ.ም ምሽት 3 ሰዓት ከ30 በአዲስ አበባ በጥይት ተመቶ መገደሉ ይታወሳል። በጋምቤላና በሐረሪ ክልል አቀፍ የ8ኛ ክፍል ፈተና መሰጠት ተጀመረ። በጋምቤላ ክልል የ8ኛ ክፍል አቀፍ ፈተና በሁሉም የክልል አካባቢዎች ነው መሰጠት የተጀመረው። የክልሉ ትምህርት ቢሮ እንዳስታወቀው ፈተናው 10319 ወንድና 7639 ሴቶች በድምሩ 17958 ተማሪዎች በ186 የፈተና ጣቢያዎች ፈተናውን እየወሰዱ ይገኛሉ። በተመሳሳይ ዜና በሐረሪ ክልል የ8ኛ ክፍል ክልላዊ ፈተና መሰጠት ተጀምሯል። ፈተናውን በሺኪብ አብዱላሂ ትምህርት ቤት በመገኘት የሐረሪ ክልል ትምህርት ቢሮ ኃላፊ አቶ ሙክታር ሳይ አስጀምረዋል። ከዛሬ ሰኔ 28 ጀምሮ እስከ ፊታችን ረቡዕ በሚሰጠው ፈተና በክልሉ የሚገኙ 56 የግልና የመንግስት ትምህርት ቤት ተማሪዎች ለፈተና መቀመጣቸውን የክልሉ ትምህርት ቢሮ ገልጿል። ዘገባውን ያገኘነው ከየክልሎቹ የመንግስት ኮሙኒኬሽን ጽህፈት ቤት ነው። የ6 ከተሞች የመረጃ አስተዳደር በቅርቡ ስራ ይጀምራል ተባለ። የመረጃ አስተዳደሩ ከተሞች ራሳቸው እንዲያስተዋውቁ፣ የሚሰሩትን ስራ ህዝብ እንዲያውቅላቸው፣ የሚሰጡት አገልግሎት እንዲተዋወቅ፣ ከውጭ የሚመጡ ሰዎች የተሟላ መረጃ እንዲያገኙ ለማድረግ የሚያስችል ነው ተብሏል። በዚህም አዲስ አበባ፣ ድሬዳዋ፣ ባህር ዳር፣ አዋሳ፣ አዳማና አርባ ምንጭ ከተሞች የከተማ መረጃ አስተዳደር እየለማላቸው ሲሆን ራሳቸው ማስተዳደር እንዲችሉ ለባለሙያዎቻቸው በስራ አመራር ኢንስቲትዩት ስልጠና እየተሰጠ ይገኛል የተባለው። ስልጠናው ከተሞቹ የመረጃ አስተዳደሩን እንዲያስተዳድሩ፣ መረጃ እንዲያከማቹ፣ አዳዲስ ማሻሻያዎችን እንዲጨምሩ፣ አጠቃቀሙን እንዲያውቁና ቀጣይነት ባለው መልኩ አገልግሎት እንዲሰጥ ለማድረግ የሚያስችላቸው መሆኑ ተመላክቷል። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ዳይሬክተር ጄኔራል ዶክተር አብዮት ባዩ የከተማ አስተዳደር ዜጎች በቂ መረጃ እንዲያገኙና ከተሞች እድገታቸው እንዲፋጠን ትልቅ አቅም ይፈጥራል ብለዋል። በቀጣይ ሌሎች ከተሞችም የከተማ የመረጃ አስተዳደር እንዲኖራቸው እንደሚሰራም አብራርተዋል። በዓለም አቀፍ ደረጃ በየሁለት ዓመቱ የመንግስት ኤሌክትሮኒክስ አገልግሎት አሰጣጥ ደረጃ የሚወጣ ሲሆን ይህም ስራ ኢትዮጵያ ያላትን ደረጃ ለማሻሻል የሚሰሩ ስራዎች አካል መሆኑን ከኢኖቬሽን እና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመለክታል። አፍሪ ሄርባል የተባለ ተቋም በጎ ስራዎችን በማከናወን ማህበራዊ ኃላፊነቴን እየተወጣው ነው አለ። አፍሪ ሄርባል ከሰሞኑ ሰራተኞችን በማስተባበር የደም ልገሳ መርሃ ግብር አካሂዷል። ብሔራዊ የደም ባንክም ይህ ተግባር በሌሎች ድርጅቶችም እየተለመደ ቢሄድ በደም እጥረት የሚከሰት ሞትን ማስቀረት እንደሚቻል ገልጿል። ትብለጽ ተስፋዬ። ከስጦታዎች ሁሉ ውድ ስጦታ ነው ደም። በተለይ እንደ ኢትዮጵያ ባሉ የደም ልገሳ ባላችን አነስተኛ በሆነባቸው ሀገራት የደም ልገሳ ትልቅ ትርጉም አለው። በዚህ ረገድ ከግለሰብ ጀምሮ እያንዳንዱ ዜጋ ኃላፊነት እንዳለባቸው በተደጋጋሚ ሲነገር ይሰማል።
አፍሪሄርባልም ይህንን ጥሪ በመቀበል ባሳለፍነው ቀዳሜ ሰኔ 26 2013 ዓመተ ምህረት ሰራተኞቹ የደም ልገሳ መርሃ ግብር አካሂደዋል። አፍሪሄርባል ማህበራዊ ኃላፊነትን በመወጣቱ ረገድም ብዙ ህልም እንዳለው የድርጅቱ ባለቤትና አስተዳዳሪ የሆኑት አቶ ሀብቴ ዘውዴ ይናገራሉ። እኛ የመጀመሪያችን አይደለም ለማሊ በደም አሁን የመጀመሪያችን ነው። ሌላው ነገር ላይ ማህበራዊ ኑሮ ላይ እንሳተፋለን። ምክንያቱም እኛ ከማህበረሰቡ የምናገኘውን ነገር መልሰን በመስጠት ነው የምናምነው እና በዚህ ሁኔታ ላይ አሁን ደም እየሰጠን ነው በዚህ ሰዓት የምንገኘው። እንደዚህ በኮሮና ወቅት ሳኒታይዘር እንደዚህ የንጽህና አንዳንድ ነገሮች ስልሱን ለአንዳንድ ተቋማቶች ለግሰናል። እንደዚህ ነገር እናደርጋለን እንሳተፋለን። ከዚህ በኋላም አሁን በጣም ደስ ይላል መንፈሱ የልጆቻችን ስብስቡም አሪፍ ነው እና በዚህ ሁኔታ እንቀጥላለን። በእለቱ አብዛኛውን የድርጅቱ ሰራተኞች ደም የለገሱ ሲሆን በስፍራ የተገኙት የደም ባንክ ሰራተኛና ለ81 ጊዜ ደም ለጋሽ የሆኑት ሲስተር አረጋሽ ጎሳ ይህን መሰሉ ተግባር በሌሎች ድርጅቶችም መለመድ እንዳለበት አንስተዋል። ሰው ደም የሚጠራቀም ይመስላቸዋል ብዙ ጊዜ ማለት ነውና በስንት መከራ ያጠራቀምኩትን ደሜን ነው የሚሉ አሉና ደም አይጠራቀምም። ደማችን ሴሎች ናቸው፣ የተወሰነ እድሜ ያላቸው ይሞታሉ፣ በቦታው ሌላ አዲስ ሴል ይተካል። ብንሰጥ የአንድ ሕይወት እናድናለን፣ ባንሰጥ በቆሻሻ መልክ የሚወገድ ነው። ለዚህ ነው በሚተካ ደም የማይተካውን የሰው ልጅ ህይወት እንታደግ የሚባለው። ሰው እኮ ሁለት ኩላሊት ኖሮት የማይተካውን አንዱን ኩላሊት ይሰጣል። እኛ ግን የሚተካውን ደም ነው ይሰጥ የምንለው። አፍሪሄርባል ማህበራዊ ኃላፊነቱን በመወጣቱ ረገድ ከዚህ ቀደም የተሳተፈባቸውን ተግባራት በተመለከተ የድርጅቱ የህዝብ ግንኙነት ኃላፊ የሆኑት አቶ ተስፋውን ሰይድ ይናገራሉ። አምርቶ መሸጥ ብቻም አይደለም፣ አምርቶ መሸጥ ብቻም ሳይሆን ሲቋቋም ሶሻል ሪስፖንሲቢሊቲ ራሱን የቻለ ማህበራዊ ኃላፊነታችንን መወጣት አለብን ብለንም በጥብቅ እናምናለን። እንደ ግዴታም ነው የምንወስደው። ማህበራዊ ኃላፊነታችንን እስከዛሬ ድረስ እንግዲህ በተለያየ መንገድ ነው እየተወጣን ያለ ነው። ለምሳሌ ድርጅቱ በዚህ በአንድ ዓመት ውስጥ በኮቪድ-19 በዚህ በኮሮና ወረርሽኝ ወቅት ማለት ነው ሳኒታይዘሮችን እያመረተ ለተለያዩ ተቋማት ለተለያዩ ድርጅቶች ለተለያዩ ቦታዎች እያከፋፈለ እየሰጠ የነበረበት ሁኔታ ነው የነበረው። ይሄ ብቻም አይደለም፣ ማስኮችን የፊት መሸፈኛ ጭንብሎችን እየገዛ ለተለያዩ ተቋማት እየሰጠ ይገኛል። እንግዲህ የዛሬው መርሃ ግብራችን ምንድነው? ደማችን ውድ የሆነውን ለሰው ልጆች ምናልባትም ደም በማጣት የሚሞቱ ወገኖቻችንን ለማዳን ደማችንን እየለገስን ያለ ነው። አሁን ላይ በሀገሪቱ ያለው የደም ክምችት 30,000 ከረጢት ብቻ መሆኑን የደም ባንክ መረጃ የሚያመላክት ሲሆን ይህም እጅግ አሳሳቢ ነው ተብሏል። ህብረተሰቡም ደም እንዲለግስ ብሔራዊ ደም ባንክ አገልግሎት ጥሪ አቅርቧል። ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ደስ ይለናል። ዜናዎቻችን አሁንም እንደቀጠሉ ነው። ወደ ውጭ ዜናዎች ስናልፍ አፍሪካ ለኮሮና ቫይረስ ፈጣን ምላሽ መስጠት አለባት ተባለ። በአህጉሪቱ ቫይረሱ እየተስፋፋ ስለመምጣቱ የሚወጡ መረጃዎች እያመለከቱ ይገኛሉ። በእንቅርት ላይ እንዲሉ የቁሳቁስ እጥረት፣ የግንዛቤ እጥረት፣ ተጠጋግቶ መኖር፣ የህክምና ባለሙያዎችና የህክምና ቁሳቁሶች እጥረትና ሌሎችም በሽታው እንዲስፋፋ እያደረጉ ነው። የበሽታውን ስርጭት ለመከላከል ፈጣን ምላሽ መስጠት፣ ህዝባዊ ተሳትፎ ማድረግ፣ የህብረተሰብ አቀፍ የጤና ስርዓት መገንባትና የተገነባውን ስርዓት ማቆየት አፍሪካን ከዚህ ወረርሽኝ ለመታደግ አስፈላጊ ናቸው ተብለዋል። እንደ አፍሪካ ኒውስ ዘገባ ደቡብ አፍሪካን ጨምሮ በርከት ያሉ የአፍሪካ ሀገራት በሶስተኛው ዙር የኮሮና ማዕበል እየተመቱ ነው። የሶማሊያ ጦር በሀገሪቱ ማዕከላዊ ክፍል 15 የአልሻባብ ታጣቂዎችን ገድያለሁ አለ። የሶማሊያ ብሔራዊ ጦር ቃል አቀባይ አሊ ሐሺ አብዲ እንደገለጹት በሱራሻ አቅራቢያ በነበረው ግጭት ጦሩ በርካታ ታጣቂዎችን ማክሰሉን ተናግረዋል። የሶማሊያ ጦር ኃይሎች ትላንትም በማለዳ በማዕከላዊ ሶማሊያ በሚገኘው ጎልጋል ክልል ጉሬልና ዱራሻ በተባሉ ከተሞች በተካሄደው ውጊያ ቢያንስ 15 የአልሻባብ ተዋጊዎች ሲገደሉ ቁጥራቸው ያልተገለጸ ተዋጊዎች ቆስለዋል ሲሉ ነው ቃል አቀባዩ
የገለጹት። የመንግስት ወታደሮች በአልሻባብ ታጣቂዎች ላይ ጥቃቱን ያደረሱት ታጣቂዎች ፈንጂውን ያጠመዱ ነው የሚል መረጃ ደርሶኝ ነው ብሏል። አሸባሪው አልሻባብ በበኩሉ በጥቃቱ አንድ ከፍተኛ የጦር አዛዥን ጨምሮ 8 ወታደሮችን ገድያሉ ስለማለቱ የዘገበው የቻይና ዜና ማዕከል ሽንዋ ነው። የነዳጅ ዋጋ እንዲቀንስ አምራችና ላኪ ሀገራት ቢስማሙ አረብ ኤሚሬት ግን በተቃራኒ ቆማለች። የነዳጅ ዋጋ በዓለም አቀፍ ደረጃ ላለፉት 2 ዓመታት በተከታታይ ሲጨምር ቆይቷል። በኮሮና ቫይረስና በሌሎችም ቀውሶች ለታመሰው የዓለም ምጣኔ ሀብት ተጨማሪ ችግር ሆኖ ከርሟል። ሰሞኑን ነዳጅ አምራችና ላኪ ሀገራት የነዳጅ ዋጋ እንዲቀንስ ስምምነት ላይ ቢደርሱም ከመካከላቸው አንዷ የሆነችው የተባበሩት አረብ ኤሚሬት ግን በውሳኔው በከፊል አልስማማም ብላለች። ዮሴፍ ከተማ በዝርዝር ተመልክቶታል። የዓለም የነዳጅ ዋጋ እንዲጨምር አሊያም እንዲቀንስ የወሳኝነት ሚና አላቸው። በመጣኔ ሀብት ሳይንስ ቀመር መሰረት የነዳጅ ዋጋ እንዲጨምር ሲፈልጉ ተመካክረው ምርት ይቀንሳሉ። ይህም በዓለም ገበያ የነዳጅ እጥረትን ስለሚፈጥር የዋጋ ንረትን ይፈጥራል። የተለያዩ ጫናዎች ሲመጡ ደግሞ ተጨማሪ ምርት ወደ ገበያ በማስገባት ዋጋ እንዲቀንስ ያደርጋሉ። እነዚህ የዓለም ድፍድፍ ነዳጅ 40% አምራች የሆኑ የኦፔክ ሀገራት ናቸው። 13 የነዳጅ አምራችና ላኪ ሀገራት። ከ13ቱ ሀገራት 7ቱ አፍሪካውያን ናቸው። ይሁን እንጂ እነዚህ ብዙዎቹ የአፍሪካ ሀገራት የተፈጥሮ ሀብቱን ቢታቀፉትም በኦፔክም ሆነ በዓለም ገበያ የሚሳተፉት በምዕራባውያንና በሌሎች ሀገራት ነዳጅ አምራች ታላላቅ ድርጅቶች ጥላ ስር ሆነው ነው። ላለፉት 2 ዓመታትም እነዚህ የኦፔክ ሀገራት በእነሱ ክንፍ ውስጥ ከሌሉት እንደ ሩሲያ ካሉ ነዳጅ አምራቾች ጋር በመደራደር የነዳጅ ዋጋ ተሰቅሎ እንዲቆይ ይበልጡንም እየጨመረ እንዲሄድ አድርገው ቆይተዋል። መረጃዎች እንደሚያሳዩት አሁን በዓለም አቀፍ ደረጃ የኑሮ ውድነት ወይንም የዋጋ ንረት ከፍተኛ ደረጃ ላይ ደርሷል። ይህም በምጣኔ ሀብት የተሻለ ደረጃ ላይ ደርሷል የሚባለውን የምዕራቡን ዓለም ሀገራት ጨምሮ ነው። በመሆኑም የመጓጓዣና የእቃዎች ዋጋ ከፍተኛ ሆኗል። ይህም ተመልሶ ራሳቸው ነዳጅ አቅራቢ ሀገራትንም ጫና ውስጥ መክተቱ አልቀረም። የኮሮና ቫይረስ ወረርሽኝ መከሰት ደግሞ ምርትና አቅርቦት እንዲቀንስ በማድረግ ለኑሮ ውድነት የራሱን አስተዋጽኦ አድርጓል። በመሆኑም እረ ይብቃን የሚሉ ሀገራት ጥሪ በስቷል። ለዚህ ጥሪ ምላሽ በመስጠት የኦፔክ አባል ሀገራት ስብስባቸው ውስጥ ከሌሉ ከሌሎች ሀገራት ጋር በመሆን ባሳለፍነው ሳምንት ሲወያዩ ቆይተዋል። ለመጨረሻ ጊዜ አርብ ሰኔ 25 ባደረጉት ስብሰባ ከመጪው ነሐሴ ወር ጀምሮ እስከ መጪው ህዳር ወር ድረስ በየዕለቱ 400,000 ድፍድፍ ነዳጅ ወደ ዓለም ገበያ ለማስገባት በሂደት ደግሞ እስከ 2014 ዓ.ም ድረስ ይህን ጭማሪ ወደ 2 ሚሊዮን በርሜል በቀን ለማሳደግ ተስማምተዋል። እቅዱ ጭማሪው የከፍታ ጣሪያውን ከነካ በኋላ እስከ 2015 ዓ.ም አጋማሽ ድረስ እንዲዘልቅም ነው። በዚህ ስብስብ ውስጥ የሌለችውና የዓለማችን 8ኛዋ ከፍተኛ የነዳጅ ክምችት ያላት ሀገር ሩሲያን ጨምሮ ሌሎች ሀገራት በዚህ ሐሳብ ሲስማሙ ውሳኔውን ከመጽደቅ ያስቀረው የተባበሩት አረብ ኤምሬትስ አለመስማማት ነው። የፈረንሳዩ ዜና ወኪል AFP እንደዘገበው የአረብ ኤምሬት ተወካይ ፍትሐዊነት እንዲኖር እንፈልጋለን፣ የጋርዮሽ ጥቅም ላይም መደራደር ደግሞ መብታችን ነው ብለዋል። እንደ ዘገባው ከሆነ አረብ ኤምሬትስ እስከ 2014 አጋማሽ ድረስ በተባለው የምርት መጨመር ሐሳብ ተስማምታለች። ይህም ዋጋውን በምንም ያህል ቢያወርደው እንደሆናችሁ ሆናለሁ ያለች ሲሆን ከዚያ በኋላ ጭማሪውን እስከ 2015 ዓ.ም ድረስ እንዲዘልቅ ማድረግ በሚለው ሐሳብ ላይ ግን የለውበትም ብላለች። ከ98 ቢሊዮን በርሜል በላይ ክምችት እንዳላትና የዓለማችን 7ኛዋ ከፍተኛ ነዳጅ አምራች እንደሆነች የሚነገርላት የተባበሩት አረብ ኤምሬት ይህንን ውሳኔ የተቃወመችበትን ምክንያት ተንታኞች ለመተንበይ ሞክረዋል። የነዳጅ ገበያውን በመቀላቀል ላይ ያሉ የአረብ ኤምሬት ኩባንያዎች ፍላጎት ቁልፍ ጉዳይ ነው ተብሏል። እነዚህ ኩባንያዎች የዋጋ ንረቱንና የፍላጎት ማደግን እጅጉን ይፈልጉታል የተባለ ሲሆን ይህም ከአንድ ወይም ከሁለት ዓመት በኋላ በሙሉ አቅማቸው ወደ ገበያ ሲገቡ ያለውን ትርፍ ለመቀራመት ነው ተብሏል። በመሆኑም ሀገሪቱ በጊዜያዊ ቅነሳ ብቻ እንድትስማማ ገፊ ምክንያት ሆነዋል። የኦፔክና ሌሎች የነዳጅ አምራች ሀገራት ስብሰባቸውን ዛሬም በጋራ የቀጠሉ ሲሆን አንዳች ስምምነት ላይም ይደርሳሉ ተብሎ ይጠበቃል። የታሊባን ኃይሎች በአፍጋኒስታን ቁልፍ ቦታዎችን እየተቆጣጠሩ ነው ተባለ። የአፍጋኒስታን ወታደሮች ወደ ጎረቤት ታጃኪስታን መሸሻቸውን ተከትሎ የታሊባን ታጣቂዎች በዳክሻንና ካንዳር የሚገኙ አስተዳደራዊ አካባቢዎችን ተቆጣጥረዋል። የታሊባን ተዋጊዎች ወደ ድንበሩ ሲያቀኑ ከ300 በላይ የአፍጋኒስታን ወታደሮች ከአፍጋኒስታን የባዳክሻን ግዛት ወደ ታጃኪስታን መሻገራቸውን የታጃኪስታን ብሔራዊ ደህንነት ኮሚቴ ገልጿል። የአሜሪካው ፕሬዚዳንት ጆ ባይደን የአፍጋኒስታን የዘላለም ጦርነት አብቅቷል ብለው ካወጁ ከሚያዝያ አጋማሽ ጀምሮ የታሊባን ኃይሎች በመላ አገሪቱ መስፋፋታቸውን ቀጥሏል። እንደ ቢቢሲ ዘገባ ታሊባን በአፍጋኒስታን ውስጥ ካሉ 421 አስተዳደራዊ አካባቢዎች 1/3ኛውን ተቆጣጥሯል። ዘገባው የቢቢሲ ነው። ላለፉት 30 ዓመታት ጥልቁን የህዋ ክፍል ስትቃኝ የነበረችው ቴሌስኮፕ እክል ገጥሟታል ተባለ።
ቴሌስኮፖዋ ካሏት መሰረታዊ ቁሳቁሶች አንዱ ከባድ ብልሽት እንዳጋጠመው የአሜሪካው የጠፈር ምርምር ተቋም ናሳ ይፋ አድርጓል። ከሶስት አስርት ዓመታት በላይ ጥልቁን ህዋ ስትቃኝ የቆየችው ሀብል ቴሌስኮፕ አሁን አገልግሎቷን ሳትጨርስ አልቀረችም ተብሏል። የህዋ ሳይንስ ባለውለታዋ ሀብል ቴሌስኮፕ የሰው ልጅ በዘርፉ የሚያካሂደውን ምርምር በእጅጉ ስታግዝ እንደኖረች ይነገርላታል። በ10 ቢሊዮን ዶላር ወጪ እንደተሰራ የተነገረለት ጄምስ ዌብ ቴሌስኮፕ የሚመጥቅበት ጊዜ ለዓመታት እየተራዘመ ቢመጣም ዘንድሮ ተሳክቶለት ሀብልን ሊተካ እንደሚችል የሲኤንኤን ዘገባ አመልክቷል።